جايز تنش مرارة نو. سلام سلام بيت سويتش اني اتناش بني ويلكم تو اي تي ار يو اني اسيري زاري مدتل ملونا انت فتح زانا لمارك بوتا اچلي تكم تنال كان انت ميتب بقول اس شانل عادي سكون اج احون سبسكريب مارك نو يا بيت سويتش ما ناچم دا کرو هين شانل زاري اگي ناچ سويتش سبسكريب يالا درگا سويتش احون سبسكريب مارك بيت سوي هونو اندون بيت سويتش تاقل اچو ان فيديو لايك لايك يا نفلايك يا رگا اچو خاصة باشتا اچو كومنت لأي ياسك امت اچو لين ود فيديو نفس المورانو مسلي مرحكي تولو تولو نيمت ونا كازي والي چين نيجي تاكم مسل بازي چين نورا لما لتنا اوكي مجم مرحي فيديو ناتاكشو ايم فيديو لا شوفو تارسول شوفوش بناتاكشو شوكو يين تبسل سراس بي نشي سقاط مالك باينورو يعني نعلي ما تاري عرقل No! يا برازر بتعم سيمبل نجار هي شيء فوتشن ما شجرة هي تبقى كبير من ده يعني ده يعني نتوج يعني ميت هذا من تكمل يسوي فوتشن بتيك أنا نجار ده يا على سجاة بس مت بس بتعم سيمبل نجار بقوله مت بس شلالة أورا دورو بكرة سنتن كلالي تلا عند نوا ما مولد بس كده تارو إن كلال ترا تري رو ويس فرافري فرافري سيت دورو أسرولت بلت على كتبالة وأنت دروس أنت بالتالو. نعم دنوا. أبيتوك. ما نينكولا رمش مجلس كبرازر. أنت. دروس أنت بالتالات. أبو لا كلش ميجينا دورو عندي كات. يه يه وش الرشوة ترى ماشي بقى. إيه خسا وجوه أنت مجلس شرار. تسامي علاش مفاتات نو مفلقو ما انسي لما مت اني مفاتات نو مفلقو انتي نا غبوبت كاني ترغم ايو اماي مفاتات اچلوم انديت اني انطلاچو تفاتالاچو ان انت تفاتاتچو معناته كو اني غودانا نو موطو مندنو ماستش نو نفاتات مني على التمر هنا هو واسي ستوتا اوف هيلز غديرو يمري نو براش تشيل على ابات يمتاناساچو نغروش بقى غري غري يدرس تمرت يقربن بلاچو شوفرنا يشالنال بلاچو ولا شوفرنا عالم يگباچو بمولا ماشي اهون باغراچن وراري يونه يتمرت ميطيق ينداج أكاد زري متوال أندري مليوت أنو أنا زاري شوفر نانتي شي ودات مرت علم قبل شال يا هنا قرتنش كابا ديلال يا سامونو نجري بيمن جرو رجم إن داي سلف نمنو رجم إن داي سلف አሮ ነው መንግስታችን ምን አስቦ እንደሆነ ያው ለቴክኖሎጂ ሁሉ ነገር ለማቅለል ነው ምናምን ነው እኛ ሀገር እኔ አንድ ምረደው ነገር ምንድነው እንደዚህ አይነት ነገሮችን ያቀላሉ ተብሎ የሆነ ነገሮች ሲሰሩ ጭራሽ ነገሮቹ እየከበዱ እየባሱ የሚመጡ ነው የሚሰኘን ብዙ ጊዜ ማለት ነው የምሬ ነው ብላችሁ ለምሳሌ ግልገል ግቤ 3 ተሰራ የኃይል ማመንጫ ሲባል ከዛ ጊዜ ጀምሮ ማብራት በብዛት ነው ይጀምራል ከዛ ለአባይ ተገደበ ሲባል ማብራት የሚጀው ቁጥር ይጨምራል በሳምንት 2 ቀን 3 ቀን ሊሄድ ይችላል 5G ኔትወርክ መጣ ሲባል 5G ሁሉም ቦታ አልደረሰም ግን 4G ጭራሽ መስራት ያቆማል እና ነገሮች እንደዚህ አዳዲስ ነገሮች በመጡ ቁጥር ነገሮች ጭራሽ እየባሱ ነው የሚሉት አሁን ይሄን ነገሮችን ለማቅለል ተብሎ ነዳጅ በዘመናዊ መልክ በሞባይል ባንኪንግ ክፈሉ ሲባል ጭራሽ ጭንቅንቅ ነገሮች ሁሉ ሳውለሊት ነው የሚሰለፈው እኔ አሁን በመስኩት ሁሉ ወጥቼ ወደታች ባይ ፊል ለፊታችን ነዳጅ ቤት አለ ድርድር የምሬ ነው ብላችሁ ቀሌን አርንምና ትንሽ ከበድ ይላል በዛ ላይ ደግሞ እንዴት አስቡት እንደሆነ ባላቅ ብዙ መኪና ያላቸው ቆንጆ ቆንጆ መኪናም ሊሆን ይችላል ትንንሽ መኪና ባጃጅም ሊሆን ይችላል ምንም አይነት መኪና ኖሯቸው ነገር ግን አንድሮይድ ስልክ ወይ ደግሞ iOS ያለያዙ ሰዎች ስማርትፎን ያለያዙ ሰዎች ባለበተን ያለያዙ ሰዎች አሉና አፕሊኬሽኑን መጫን ካልቻሉ በምን አይነት ወይ መክፈል የሚችሉት አንዲያ ሁለተኛ ነገር ደግሞ የኔትወርኩ ነገር እንዴት ነው ያ ብቻ እነዚህ ነገሮች ታስቡት ነገሩ ትንሽ ከበድ የሚል ይመስለኛልና በዚህ አጋጣሚ ለመኪና ባለቤቶች ነዳጅ ለመሙላት ብላችሁ ለሊት ላይ ቁጭ ብላችሁ ለምታድሩ ሰዎች ምናምን ፈጣሪ ጽናቱን ይስጣችሁ የተሻለ ቀን ይመጣል የተሻለ ቀን ለኛ ነው መምጣት ያለበት መኪና መግዛት አለብን ማለት አብቻ ትንሽ ነገሩ ከበድ ይላል አዎ ይሄን ይመስላል እንግዲህ እርስ አነባለሁ ብዙ አልሄድም በዚህ ዙሪያ በተለያየ ጊዜ የደንብ ማስከበር ህገወጥ ነጋዴዎች የተወረሱ ንብረቶችን በገማች ኮሚቴ ታይተው በጨረታ ኮሚቴ የቀረቡ ንብረቶች ዝርዝር
የመጨረሻውን አምስት ቃላት ልድገማት። በገማች ኮሚቴ ታይተው በጨረታ ኮሚቴ የቀረቡ ንብረቶች ዝርዝር በገማች ኮሚቴ ንብረቶቹን ለመገመት ኮሚቴ ተቋቁሟል። ስንትም ገምተው የገበያው በምን እንብለው ነው ብሩ ዋጋ ሂድና አጥና እሺ ምናምን ተብሎ ሁለተኛ ጨረታ ኮሚቴ ተቋቁሞ ተጫራቾችን አስተልፎ ስራ እየተሰራ ነው። መቼም ይሄ ስራ ፈጠራ ነው አትሉኝም? ምን ያህል ያላገጣችሁ ብን እንደሆነ ተሰብስባችሁ በዚህ ነው መታወቅ የሚቻለው። አንደኛ የፕላስቲክ ወንበር እሺ ሊስትሮች የሚጠርጉበት ተቀምጡ። ሁለተኛ የማይስቻሉ አንደኛ የፕላስቲክ ወንበር እሺ ሊስትሮች የሚጠርጉበት ተቀምጡ። ሁለተኛ የማይሰራ የማይሰራ የጆንበር እንደዚህ የሚቀመጡበት ከሆነ አላቀም። የወንድ ፓንት 40 ፍሬ what አሮጌ ትንሽ ፎጣ መኪና የሚጠረግበት አሮጌ ትንሽ ፎጣ 2 ፍሬ what ስንት አወጥ ጋይስ ጨረታ ነበር የተባለው ማለት 2 ፍሬ ጨረታ ፎጣ ዲሽ ነው 55 ብር እንደዛ መሰለኝ ታላላችሁ በእናት የቁልፍ መያዣ ሰንሰለት 11 እንደዚህ ይቀጥላል የቁልፍ መያዣ ይቀጥላል የጫማ ማጠቢያ ብሩሽ 8 ላይተር 1 እንዴት ነው ኮሚቴነታችሁ? እስቲ በኮሚቴ ላይተሩን አይታችሁ ገመታችሁ ይሄ ስንት ያወጣል? እጀ በማውጣት ኮሚቴ ላይተር 8 አያወጣም 7 ብር ቆይ ከቻይና ፕሮፎር ባይምጣ ገበያ ይዘ ቻይና ደብዳቤ ተልኮ ቻይናዎቹ አንድ ላይተር በእውነቱ የቡቴን ጋዝ ኮል ያስላል። የመንጃ ፍቃድ መያዣ መንገድ ላይ ምን ይዘው ልጆቹ ጻናቱ ቢሸጡት ስንት ፍሬ ነው? 8 ዋጋው ያንዱ ዋጋ የተገመተው 2 ብር አረ እንደው እግዚአብሔር ያዋርዳት ያስላል የብር አባሪ መጀ ምን እየሰራችሁ ነው? አሁን ለዚህ ነው ከፈላችሁ ማለት ነው። የኮርኒስ ማጠቢያ 1 የምንጣፍ ማጠቢያ 4 ዋጋቸው 4 ብር የምንጣፍ ማጠቢያ 20 ብር 10 ብር 2 ብር የተገመተ ቃል አለ 2 ብር በቃ ይሄ ነው ስራው። እነ እን መስራ ቤት ሃይ የሚለው አካል ግን ጠፋ ኦፍኮርስ የለም ማስከበር የሚባለው ባለፈው ስል ነበር በቃ አለቀ። ኮትን ይዘብ ሜክሲኮ ሜድ ተሳቀቀለ ነው ባለፈው አንዱ ሞቆ ራሱ ኮትን ለዚህ ዘ ሜክሲኮ አትሄድም በቃ ነጥቆ ነው የሚሄደው ደንብ ማስከበር በቃ ከመጣ አረ ሊሸጥ አይደለም ኮቴ ነው አረ በመታይ በመዳን ያለም ማሚስማ ቦርሳ ይዛቴል ኮት እንደዚህ ይዛቴልም ኮት ዘነጫ ያለው ብለ እንደዚህ ፒ ዘነጫ ጣቢያ ነው ተደረው ኮቱ ያንተ መሆኑን ሪሲት አንጣይሏል የፈረደበት ወንድም ከውጭ ያመጣው ነው ሪሲትም የለም ጭራሽ ትፈተሻለ ምናምን የመጨረሽ መጫዎች አርገው በነጋታው ጧት ነው የምትጠው ምን ነው ህግ ተፋለ እነዚህ ሰዎች ከባድ ነው ደንብ ማስከበር ላይ እንግዲህ ትንሽ አንዳንድ ችግሮች ህግ ጥሰቶች ራሳቸው ጋር እናያለን ይቅርታ አዚ ስር ትኖሩ ይሆን አላቅም ብቻ አስቲ እናንተ እንዴት ታዩታላችሁ ይሄን ጉዳይ ኮሚቴ ተቋቁሞ ምናምን ለእንደዚህ አይነት ነገር ትንሽ ያሳፍራል ብዬ አስባለሁ። እንደኔ ሰዎች ሊፍት ላይ መብራት ጠፋ ማለት የሞቱ ምናምን ይመስላቸዋል። ሰው ሲያዝ ህብረተሰቡ ማድረግ ያለበት ጥንቃቄ መረጋጋት ነው ያለበት እሳትን ቢነሳ መጀመሪያ መረጋጋት ነው ያለበት ከዛ ማረጋጋት አዎ ተረጋግቶ ነው ሰው ማረጋጋት ያለበት። አንድ ጊዜ እንደዚህ ወንድና ሴት የደረሱ ናቸው መብራት ጠፋ ወዲያውኑ መሳሳም ማን ነው ወጣው ጀመረ አላህ አይገርማችሁ ከዛ ላረጋጋት ነው ሲከፍቱ ፈልቅቀው ላረጋጋት እንዳጋጣሚ ዛግ ወይ እንትናና ዲሲፈደቀው ይሳሰማ ያረጋጋት ነው ሲዘግ አይነጽ ጨዋታ አይጠገብ መባቴ አይን ስከድ ነው ምንም ነገር አይታየኝም what አይን ስከድ ነው ምንም ነገር አይታየኝም ማዘር ደስ ይላሉ በጣም ስከድ ነው እንዴት ይታያል ብሎ እንዴ ማቀይት ነገር ነው ምንም አልተመቸኝም ምንም አልተመቸኝም ስለሽ ይታያል ለድሮስ ምንም ነገር አይታየኝም እቺን ምንድን ነው የምትለው አሁን አረኔ ነገ አይተኝም ኩጀልኩሽ ነው ግራ ገባቸው አረኔ መርመራ ትችልሽ ንዲቱም ምንተስ ከያለሽ ስማ ወደም ልታርጊ ነው
አይንሽ ላይ ነው የምጨምረው። እስማ አንድ ደም ፍስክ ሰው እናቶች ይኖርኩ ሀያቶች አይን ዘግቶ አይን ጠፋ ማለት እንግዲህ እስክም እስክም ካሜራውን አዩት ማለት ነው። እግዚአብሔር ይማርልኝ። አሜን። ታዘር ቤቱን አሽዝና ብር ተበድረልኝ ስራ ልስራ። ይሄ ምንድነው? እግር እግር ትበላለህ እንጂ 5 ሳንቲም አላቀምስ። እሺ ይልከር ነው በበረሃርጊ ከሀገር ለውጣ ነው ቤትን አፈርፍረ ብለው። እሺ ቻው። ወይ ልጅ አንጀቴን በላው። ና ና ና ና ና እኔ ልጅ ና ና ና። አቤት ፋዘር። በበረሃ አሜሪካ በጣም ከባድ ነው። ቢያንስ ሸክምን ቀንሰው። ይሄ ሁላሉስ ምን ያደርግልሃል? ታውን ካውን መቃዘኑልኝ ሽጦ ስራ አስጀምሪ ብሎ ሲል አያልቅበት። እዚህ ከምትጎለት ስራ ፈጥረ ሐሰራ። አረ አረ ጁስ ጁስ እየጠጣሽ ነው ጭራሽ። ምንድነው ይሄ አያልቅበት? ይሄ መርዝ ነው። ጭማቂው ውስጥ ጨመርኩት። ጭማቂውን ደግሞ አንተ ተጠጣው። እና ልሞት ነው ማለት ነው? ይሄን ተጠጣ አትሞትም። እሺ ቶሎ ብላ አምጣው። ቶሎ ቶሎ ብላ ቶሎ ብላ። 2000 ብር ነው የምሸጠው። ያወጣሽ ምን? የስራ ፈጠራ ማለት እንዲህ ነው ብሮ። ቻው ቼልሲ። ቻው ቼልሲ። ራስ ነው እዚህ ከመጠቀም ስራ ፈጠራ በላም ወይ አሉ። እሺ ረላሽ ረላሽ ጋይስ። ለማንኛውም መጥቻ ይዋለሁ። ለጊዜው ገንዘብ ካስፈለገ 120 ሺህ ብር ሰጣለሁ። ደሞ ሂድና ቁማር ተበላ። በጣም አድርጌ አመሰግናለሁ። በዚህ በችግሬ ሰዓት ድረሽልኝ ብቻኛው አሰት አንቺ ነሽ። ቴንክ ዩ አስራት። ለኔም እኮ በጣም ብዙ ነገር አድርገህልኛል። አንተ ስትቸገር ማየት አልፈልግም። ግን ህይወትህን አስተካክል። እኔ ከዚህ በኋላ ምስተካከል ህይወት የለኝም። እኔ ነው ከማስተካከል ሱማሌን ማስተካከል። አይዞኝ ገረቴ አይዞኝ። የኔን ህይወት ከማስተካከል ሱማሌን ማስተካከል ይቀላል። ፈጣሪ ሆይ እናንተ ሰዎች አበቃኝም እንዴ? 50 ደቂቃ ቀቀላችሁኝ እኮ አልበሰልኩም? ዝም ብላችሁ እኮ ነው የምትለፉት። አንዳንድ ሰዎች አሉ እንኳን 50 ደቂቃ 50 ዓመት ራሱ ተቀቅለው የማይበስሉ። እባካችሁ አውጡኝ። የቸኮለ ድምጽ ታቃላችሁ? ብትብት የሚያደርግ ድምጽ። ምንድነው? ምን ጀመረ ነው? እየተዝናኑ ነው አባቴ። አይሽሽ እንዲጀመሩ ጭራሽ ኑሮ እኮ ነው የሚያረጋቸው ነገር ያረጋቸው። እውነት ነው ኑሮ ከዚህም በላይ ያረጋል። አሁን ላይ 20 ብር እንጀራ መግዛት በዚህ ላይ ሞት ይችላል። ኦፍ ኮርስ እውነትህን ነው። እናንተ 20 ብር ገብቷል እንደ ይጀራ አያ ሙድ ሻይ ወደሽ ነው ጀለስ ቀረ ፈራ መሰለኝ። ውረድ አልወርድም። ውረድ ችግር መንግስት ይፈታላ ነው ረድ። ይሄ እግረ መንገዳቸው ነው ይወርዱ ነው እንጂ ሆን ብሎ ለመሸራተት በዛ ሄዶ ምናምን አይመስለኝም። ብቻ ኑሮ ደግሞ የምር ከዚህ በላይ ያደርጋል። ኑሮ ነው ላልከው ኑሮ ከዚህ በላይ ያደርጋል። ጌላ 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 ምን ያለኝ ነው? እሺ እና ማን ልጠይቅ? ማሚ ደግሞ አስተማሪዎችን ሂድና ጠይቅ አለችኝ። አድርግ ልጅ አስተማሪዎች ስጠይቃቸው ደግሞ ይህን ጥያቄ ልጅ አይጠይቅም አሉኝ። እና ማን ልጠይቅ? ታዲያ እኛ ልጆች ጥያቄ ሲኖረን የት ሄደን እንጠይቅ? ኤርትራ ሄደን ወይስ ሱዳን ሄደን? ኦኦ እኔ እንዲህ አይነት አድርቅ ልጅ ደስ ይለኛል፣ ይመቸኛል። የምር አንድ ያስተዋልኩት ነገር ቢኖር እሺ፣ ፐርሰን ሰኞን የሚወደው መስሪያ ቤት ፍቅረኛ ያለው ሰው ብቻ ነው። ኦፍ ኮርስ እናንተ ሙጠምጢም ነው ሰኞን እየሮጠ የሚያመጣው። ትምህርት ቤት ልጅ እያላችሁ ትዝ ይላችኋል? በጣም ትምህርት እኮ ላትወዱ ትችላላችሁ። በጣም ትምህርት ሊደብራችሁ ይችላል። ትምህርት የማይገባችሁ አይነት ሰው ሆናችሁ ግን የሆነች የተመቸቻችሁ ልጅ ካለች ሰኞ ደርሶ ትምህርት ቤት እስክትሄዱ እና ያቺን ልጅ እስክታዩት ወይ ደግሞ ሴቷም ልትሆን ትችላለች ያንን ልጅ እስክታዩ
እንደዛ ያረጋችሁ የገጠማችሁ ሰዎች አላችሁ? እኔ ማንደ ሰሞን እንደዛ አርጉኝ ስለነበር ነው የምሬ ነው ማለት ይሁን ይችላል ተመችቶኝ ትምርት ቤት ማለት ነው ላይክ በቃ ራሴን እጥብቃለሁ ፋልና ጫሜን ወልወል አድርጌ እናም ካልሲን እጥብጥብ ሸሚዜን እጥብ አድርግና እናም ትምርት ቤት ኩሎ ይግብት በቃ ዝም ብዬ እሷ ማየት ያስደስተኛል የምሬን እኮ ነው ማለት ትምርት እኮ ሙድ አይነት ልጅ አይደሉ ትምርት ይዘን ያለ የሚገባኝ ማይነት ልጅ አይደሉ በርኩ ግን እሷ ስላለች እሷ ለማይ ትምርት ሄዳለሁ በኖርማል ቀን ተነሳ ትምርት ቤት ሂድ ስባል እናም ካልጋ መነሳት የሚከብደኝ ልጅ ልክ እሷ ማየት ከጀመርኩ ሳት ጀምሮ ግን ተመርቶ ለሚያ ምክንያት ነው ፈልገው ኢቭን አርብለት ከተለቀቀም በኋላ ሰኞ ይርቅብኛል ለምሪ ነው ምላጁ ሰኞ ለት በሌሊት ተነስ ይተመርቶ ይያው እሷ ከተመርቶ ይስተቀየረ እኔም ተመርቶ ይተወጣው እስካሁን አልልኩ ደሞ ቀልድ ነው ያ ብቻ አንድ አይነት ነገር እየገጠማቹ አላችሁ እሷ እንዳለቹ መስሪያ ቤት ውስጥ ፍቅረኛ ያለው ሰው ሰኞ በጧት ተነስተ ለማየት what Hey. Wow. የምር ደስ ይላል በጣም ታድሉ። መልካም ስራ ምናምን ሰሩ ትርፉሉ ያያችሁ ነው? ዋ ሰይፉ ሊከሰስ ነው ይላል። ኦኬ። የድሬዳዋ ትራፊክ ሰምታችኋል? አሁን የድሬዳዋ ባጃጅ ላይ ትራፊክ ባጃጅ ጫት እየቃሙ እየጣሉ ነው የሚሄዱት። እና ትራፊኩ ብሎ አስቆማቸው እስኪ አንድ ትራፊክ እስኪ አው ትራፊክ ይሄን ይሻላል ቀጣሉና ቤት አሉት መጣና ምንድነው ጫት እየጣላችሁ ነው ያላችሁት አው አው እኮ ቼክ አድርጌያለሁ ያልተቃመጠላችኋል አንሱና ያልተቃማጣሉ እንጂ አንድ ላይ እንዴት ነው እንደዚህ ሚል ትራፊክ ያ እንግዲህ ሰይፉ አንተው ነው እንደለመዳችሁት ብዙ ጊዜ እንደምናቀው ብዙ አይነት ጨዋታዎችን ይጫወታል ሶ ይሄንንም ጨዋታ ተጫወተ እስቲ የድሬዳዋ ፖሊስ ምን አለ በሀገር አቀፍ የሚታወቅ ትልቅ አርቲስት ነው ብዬ ነው ማስበው በዚህ ደረጃ አንድ ግዙፍ ተቋም ነው ለዛውም መላው የሀገሪቱ ህዝብ ያሳደራችን ነዋሪና ሁሉም ኃላፊነት ያለው አካል በሙሉ የሚያደንቀውን የሚያከብረውን ግዙፍ ተቋም አላስፈላጊ በሆነ ንግግር መተቸትም ለማሳቅ እናልባት እንግዲህ እኔ የተረዳሁት እዛ አካባቢ ያሉ ሰዎችን ለማሳቅ ብሎ የተጠቀመው እንትን ነው ብዬ ነው የማስበው ያ እንግዲህ አንደኛ እንደ ትራፊክ ቁጥር ዳይሬክተሮች በጣም ነው የተሰማን ተገቢም የሆነ ንግግር አይደለም ያደረገው እንግዲህ ያው ንግግሩን ለማስተዋወስ ያህል የድሬዳዋ ትራፊክ ፖሊስ ብሎ ነው የጀመረው ከዛ በኋላ ደግሞ እንግዲህ መላው የባጃጅ አሽከርካሪዎችንም ጭምር ነው የዘለፈው የድሬዳዋ ባጃጅ አሽከርካሪዎች መንገድ ላይ ጫት እየቃሙ እንደሚያሽከረክሩ አይነት ነገር የተረዳው ለህዝቡ የሚያስረዳው ጭምር እንደዚህ ነው የሄዱ ያለ የትራፊክ ፖሊስ ድንገት ሲይዛቸው ያልቃሙት ጫት ባጃጁ ሲጥሉት ለምን ጣላችሁት አንሱና ቃሙት ያለ የድሬዳዋ ትራፊክ ፖሊስ ብሎ ነው እንግዲህ በግልጽ የተናገረው ይሄ ተገቢ ነው ብያላስ አንድ ሰይፉ መላው የሀገራችን ህዝብም ይረዳው የሚገባው ነገር የድሬዳዋ ትራፊክ ፖሊስ በፀሐይ ባህሩ ጠዋት ማታ በቁር የሰው ልጆችን ህይወት ከነጣጥሩ ትራፊክ አደጋ ለመከላከል በላቡና በደሙ የህይወት መስዋዕትነት እየከፈለ እየሰራ ያለ ክፍል ነው። እስቲ እናንተ በዚህ ጉዳይ ሐሳባችሁ ምንድነው ኮሜንት ላይ አስቀምጡልኝ። ሃይ ጋይስ እንዴት ናችሁ? እንደጠፋው አውቃለሁ ግን ስለሱ አይደለም። ዛሬ ከንፈር ይልበሳ ስለሆነ አብረንት ባይ ዘ ወይ እኔ አፍንጫቸውን ከንፈራቸውን ሰው እንዴት ነው የሚበሳው? አትናፈጡ ማለት ነው? አትሉ እዚህ ጋር መቼ የምትኖሩባችሁ? እዚህ አበሉ ከንፈራችሁ ተበስታችሁ what hey guys hey man ከንፈሬን ልበሳ ነበር ያለችው guys ይሄ ቪዲዮ አልገባንም ነው ወይስ የምር ባልጋ ነው guys እንዴና እሺ እንደጠፋው አውቃለሁ ግን ስለሱ ላወራ አይደለም ዛሬ ከንፈሬን ልበሳ ስለሆነ አብረንት ከንፈሬን ልበሳ ስለሆነ ያ እንግዲህ ኢትዮጵያን ቲክቶክ ላይ ለታሪክ ውስጥ ገብቷል
ለይቶለታል ባምብዬ እንደዛው እንደጠፋሽ ወቀር ይሻለሽ ነበር እንደዚህ አይነት ስኪት ይዘሽ ከመጥመጪ ያ ትንሽ ከበድ ይላል ወዴት ይሄድ ነው what እዲ ልክ እንዳይቶቹ guys hey ደሞ አደነግጥልህ ማለት ነው ጭራሽ እያወጣሽ ትበላለች ወይኔ ወይኔ ልጅ በለ ይጣፍጣል እኔ ግሬ ገባኝ ማለት አይት በቀደደው ገብታ ነው ወይስ ራሷ ቀደደው ነው ብቻ ልጆች ከነጥፋታቸው በጣም ደስ ይላሉ የምሬ ነው ብላችሁ እኔ መውለድ ነው የምፈልገው መውለድ ነው የምፈልገው ያው እንግዲህ ቤተሰቦች የዛሬ ቪዲዮአችን ይህን ይመስላል ፈታ ዘና ግርም እንዳላችሁበት ተስፋ አደርጋለሁ ለቻናላችን አዲስ ከሆናችሁ አሁኑ ሰብስክራይብ በማድረግ ቤተሰብ ይሁኑ እንዲሁም ቤተሰቦች ታቀላችሁ ይህን ቪዲዮ ላይክ አሁን ማንም እንዳይቀር ነፍ ላይክ ያደርጋችሁ ሐሳባችሁን ኮሜንት ላይ ያስቀምጣችሁልኝ ቀጣይ በአሪፍ ቪዲዮ እስክንገናኝ ድረስ አሃ አላችሁ መልካም ጊዜ